በውጭ ጉዳይ ሚኒስትር አቶ ገዱ አንደርጋቸው የሚመራውና የመከላከያ ሚኒስትር አቶ ለማ መገርሳና የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የሚገኙበት የልዑካን ቡድን በዛሬው ዕለት የኡጋንዳ ፕሬዚዳንት ዮዌሪ ሙሴቪኒ ጋር ውይይት አድርገዋል። በውይይቱ ፕሬዚዳንት ሙሴቪኒ ኢትዮጵያና ኡጋንዳ ያላቸውን ታሪካዊ ግንኙነት በማስታወስ ይህ ግንኙነት ይበልጥ ሊጠናከር በሚችልበት ሁኔታ ላይ ጠንክሮ መስራት ያስፈልጋል ብለዋል። በነገው ዕለት የሚከፈተው ሶስተኛው የኢትዮ ኡጋንዳ ሚኒስትሮች የጋራ ኮሚሽን ስብሰባ ሁለቱ ሀገሮች ግንኙነታቸውን የበለጠ እንዲጠናከር ለመስራት ያላቸውን ቁርጠኝነት ያሳያል ብለዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በኩላቸው ኢትዮጵያና ኡጋንዳ የኢጋድ አባል ሀገር እንደመሆናቸው የቀጠናውን ሰላም ለማስጠበቅ በጋራ ምክክር የሚሰሩ መሆናቸውን በመጥቀስ በሰላም ማስከበር ስራ የሚያደርጉት ትብብር ውጤታማና ለአብነት የሚጠቀስ መሆኑን ገልጸዋል። ሀገራቱ በፖለቲካ በመከላከያና ጸጥታ ጉዳዮች በኢኮኖሚና ማህበራዊ እንዲሁም በውሃ ሀብት ልማት መስኮች በጋራ ለመስራት ሰፊ እድል ያላቸው መሆኑና በዘርፉ በባለሙያዎች ደረጃ ለሁለት ቀናት የተካሄደው የጋራ ባለሙያ ስብሰባ ውጤታማ እንደነበርም ገልጸዋል። ኡጋንዳ የናይል ትብብር ማዕቀፍ ስምምነት ፈራሚ ሀገር እንደመሆኗና በሚኒስትሮች ምክር ቤት ደረጃ ስምምነቱን በቅርቡ ማጽደቋ ለትብብሩ ስኬታማነት ፍትሐዊ የውሃ አጠቃቀም መርህ ላይ ያላትን ቁርጠኝነት ማሳያ መሆኑን በማንሳት ኡጋንዳ ለወሰደችው እርምጃ ምስጋናቸውን አቅርበዋል። በነገው ዕለትም በሚካሄደው ሶስተኛው የጋራ ሚኒስትሮች ኮሚሽን ስብሰባ በፖለቲካ መከላከያና ጸጥታ ኢኮኖሚያዊና ማህበራዊ ጉዳዮች ላይ በሚኒስትሮች ደረጃ ውይይት የሚደረግ ሲሆን በውይይቱም የተለያዩ ረቂቅ መግባቢያ ሰነዶችና ስምምነቶች ውይይት ተደርጎባቸው እንደሚፈረሙ ይጠበቃል። ሶስተኛው የኢትዮ ኡጋንዳ ሚኒስትሮች የጋራ ኮሚሽን ስብሰባ በሚኒስትሮች ደረጃ በነገው ዕለት ይካሄዳል።